ጠዋትና ማታ ማርያም ማርያም ብሎ ዓለም የረሳችው በአማላጅነቷ ከፍ ትላላችው።
ሁለተኛው ደግሞ ከዛ
በመቀጠል ደግሞ ሐዋርያት እጅግ ተጠቅመው ነበር። ከነሱ የሚደርስባቸው መከራ ምንድነው? ታሪክ ላይ እንደያየነው ሶስቱን ሐዋርያት አስተውለቱ ሶስቱን መጥቶ ወደ ተራራው ገብ ወደ ምድራስ ወጣቱ ለዚህ በታች ነበር። ለዚህ በታች ነበር በጊዜ አንድ ታሪክ ተፈጠረ። እሱ ምንድነው? ጌታችን እነሱን ትቶ ወደ ተራራው ጫፍ ሲወጣ አንድ ብዙ በጋሪ የተሰቃየ ነበረ ሰው ወለነሱ ዘንድ ቀረበ ይልና ከዛም ልጁን ወይም የታመመውን በጋሪ የሚሰቃየውን ያን ሰው ያድኑለት ዘንድ ለሐዋርያት ጠየቃቸው። የክርስቶስ ተከታይ በወቅቱ ደቀ መዛሙርት የነበሩትን ጠየቃቸው። ልጅን አፈውሱ ያድኑልኛል። ነገር ግን የሚገርመው ስልጣን የተሰጣቸው ሙት እንዲያስነሱ በሽታ ደዌ እንዲፈውሱ ስልጣን የተሰጣቸው ሐዋርያት ግን ያንን ሰው አደነቀ። እዚህ በማቴዎስ ወንጌል ምዕራፍ 10 ላይ ሙት እንዲያስነሱ ደዌ እንዲፈውሱ ልጁን ደግሞ ጠማማውን እንዲያጠኑ ሐዋርያት ክርስቶስ ስልጣን ሰጥቷቸው ነበር። በአንድ ወቅት እንደውም አጋንንትን ሲያወጡ ወደ ሐዋርያ ወደ ጌታችን ዘንድ መጡ። ሐዋርያት እንዳሉ አቤቱ ጌታዬ ወይ በአንተ ስም የተነሳ አጋንንት ተገዙልን ከሰው ላይ ነፃ ልንወጣ ችለናል ብለው ተደስተው ነበር። የሚገርመው ግን ክርስቶስ ገሰጻቸው። አጋንንት ስለታዘዙላችሁ ደስ አይበላችሁ፣ ይልቁንም በሰማይ ባለበት ገቢልን ስማችሁ ተጻፈ ደስ ይበላችሁ ናቸው። እውነት ነው። አጋንንትን ማውጣት ከሰው ላይ አጋንንትን መስደድ ብቻውን መንፈሳዊ ነገር አይደለም፣ ወይም ደግሞ ለድህነት መሰረታዊ ነገር አይደለም። ከዛ የሚበልጠው የነፍስ ድህነት ነው። ጌታችን በዳግም በመጣ ጊዜ በወንጌሉ ላይ እንደተናገረ ምንድን ነው የሚሉት? አቤቱ ጌታዬ ሆይ በስምህ አጋንንትን አላወጣንም ብለው ይጮሃል። አጋንንት ማውጣታቸው ለነሱ ድህነት ምክንያት ስላልሆነ ሂዱ ከኔ ይበሉ ወደ ዘላለም ገሃነመ እሳት ይከታቸዋል። ስለዚህ ሐዋርያትም አጋንንትን ማውጣት ስለቻሉ ተደስቶ ነበር። የሚገርመው ግን ያኔ በመንፈሳዊ ንግልና በነበሩበት ጊዜ አጋንንትን ሲገስጡ ሲያስወጡ የነበሩት ሐዋርያት አሁን ግን ሳ ናቸው። በፊት በእነሱ ኃይል ክርስቶስ ወስጣቸው ኃይል ብዙ አጋንንትን ነፃ አውጥተው ነበር፣ ድውያንን ፈውሰው ነበር። ገና ወደ ዓለም ለማስተማር ከመላካቸው ስልጣን ሰጣቸው። ነገር ግን አሁን ይህ ጋኔን ያሉት ህንፃ ሐዋርያት አደነቃቸው። ለምንድን ያቃጣቸው ስንል ከዚህ ታሪክ የምንማረው ነገር አንደኛ መንፈሳዊ ጸጋ ወይም ደግሞ መንፈሳዊ ሀብት ዘወትር በእኛ ላይ ሲሆን የራሳችን የባህላችን የሚመስሉ ሰዎች አሉ። ወይ አጋንንትን የማውጣት ሊሆን ይችላል፣ ወይ የማስተማር፣ ወይ የመስበክ፣ ወይም ደግሞ ሌሎችን በዝማሬ ለማመስገን የሚበቃ ሌሎችን ማነሳሳት የሚበቃ ጥሩ የሆነ ድምፅ ሊኖረ ይችላል። ነገር ግን ያ ድምፅ ለእኛ ስለተሰጠን የባህሪያችን ማለት ነው። መንፈሳዊ ጸጋዎች እንደ እሳት እለት እለት በፍቶ መባል ያስፈልጋቸው። በአገልግሎት ለመበርታት የበለጠውን ጸጋ ለማግኘት መትጋት ያስፈልጋል። ሐዋርያት ስልጣኑ ቢኖራቸው ህሙማንን የመፈወስ ኃይል ቢሰጣቸው፣ ነገር ግን በዚህ ዕለት አልቻሉ። ለምን ካለ ወደኋላ የማይሆኑ። ስለዚህ ሐዋርያት እንኳን ስልጣን ተሰጥቷቸው ያልቻሉበት እንዲሁም ደግሞ ሐዋርያት የተጨነቁበት የራሳቸው ምክንያት አለ። ሶስት ነገሮችን ሐዋርያት እጅግ በጣም አስተምሯቸው ነበር። ጌታ በደብረ ታቦር ተራራ ላይ በነበረ ጊዜ አንደኛው ያ የመጣው አድን ፈውሱ ተብሎ የተባለው ያ ህመምተኛ እስካሁን ከፈውሱ በሽተኞች ሰው የተለየ ነው። ለምን? ከህፃንነት ጀምሮ ነበር በሽታው በዛ ሰው ላይ የነበረው። ጨረቃ ሲወጣ ይጥለው ነበር፣ አንዴ ወደ እሳት አንዴ ወደ ውሃ ይጥለው ነበር። ስለዚህ ይህንን መስማታቸው ለሐዋርያት ራሱ ተደናገሩ። እንደዚህ ያለ ጽኑ ደዌማ እያለ ፈውሳን ችግሩ ተጠራጠሩ። ሁለተኛው ደግሞ ይህንን አድኑ ፈውሱ የተጠየቀው በማን ፊት ነበር? በጸሐፍትና በፈሪሳውያን ፊት ነበር። ሐዋርያት በዘመኑ በነበረ የመጽሐፍ ቅዱስ እውቀት ያልነበራቸው ነው። ከናትሬ በስተቀር ሁሉ ከገጠር አካባቢ ከገሊላ የመጡ ሐዋርያት ነበሩ። ናትሬ ብቻ ነው በዛው በኢየሩሳሌም እንዲሁም ደግሞ ይሁዳ ብቻ ነው በከተሜ ነበር። ገሊላ በወቅቱ በነበረበት ጊዜ ገጠር ወይም አነስተኛ ከተማ የምትባል ስለነበረች ከዚያ የመጡ ነው። ጥቅስ ጠቅሰው ወይም ደግሞ መጽሐፍትን አስተምረው እንዳይገስሱ ሌሎችን እንዳያሰቡ ደግሞ ምንም አይነት የመጽሐፍ ቅዱስ እውቀት አልነበራቸው። ናትናኤል ብቻ ከብሉ ኪዳን ሊቅ ከነበረው ከገማልያል እግር ስር ተቀምጦ የተማረ ነው። ስለዚህ እነሱ ሊያሳቱ እነሱ ሊያጠፉ በእነሱ ላይ ክፉ ንግግር ለመናገር በሚፈልጉት ሰዎች መሀል ቆሞ ነበር። ይህንን ታምር ማድረግ ያሳለ ይሄ ብቻ አይደለም። በፊት አንዱ ሐዋርያ ብዙ አጋንንትን ይገስጽ ያድን ነበር፣ ብዙ ህሙማንን ይፈውስ ነበር። አሁን ግን ለዘጠኝ መሆን ያልቻለ
ዘጠኝ የተቀሩ ሐዋርያት በሙሉ ያንን ሰው ለመፈወስ ቢረባሩ አልቻሉም። እግዚአብሔር ከእኛ ጋር ካልሆነ እንኳን ዘጠኝ የለም፣ 9999 ብንሆን ማድረግ የማንችልበት አይደለም። አንዱ ሐዋርያ እንደዛ ብዙ አጋንንት ሊገስጽ የነበረ እግዚአብሔር ግን ከነሱ ሲለያቸው፣ ክርስቶስ ከመካከላቸው ሲጠፋ ግን ለዘጠኝ እንኳን በሙሉ መፈወስ አቃታቸው። ዛሬ በዓለም በጣም ትይሆን ያለ በፊት የረሃብን ችግር ወይም የሰላምን ጉዳይ ለመንግስት መፍታት ቀላል ነበር። አሁን ግን ችግሩ መዓቱ ከእግዚአብሔር ዘንድ ሲሆን መፍታት ቢሆነች እግዚአብሔር ከእኛ ጋር ካልሆነ ልንሰራ የምንችላቸው እያንዳንዱ ፊት ቀላል የነበሩ ነገሮች ከባድ ይሆናሉ፣ እጥፍ ድርብ ይሆናሉ። ስለዚህ ሐዋርያት ለዘጠኝ የሆነው በፈሪሳውያንና በጸሐፍት ፊት እንዲሁም ደግሞ እጅግ የሰናበትም ደግሞ መፈወስ አቃታቸው፣ ተጨነቁ። ያን ጊዜ በታቦር ተራራ ላይ የነበረ ጌታ የሰው ልጆች መዳን እንደሚያስፈልጋቸው ስለሚያውቅ ወረደ። አንድም ደግሞ ሐዋርያት መጨነቃቸውን ሲያይ ወደ እነሱ ቀረበና ወረደላቸው። ልክ ከታቦር ተራራ ላይ ክርስቶስ ሲወርድ ያ ደግሞ ሐዋርያት መፈወስ ያልቻለው ሰው ህመምተኛ ልጅ የነበረው አባት ወደ ጌታ ዘንድ መጣ፣ ቀረበ። ምን አለው? አቤቱ ጌታ ወይ ደቀ መዛሙርትህ ይህንን በሽተኛ ልጅ እንዲፈውስ ያቀርብላቸው ነበር፣ ነገር ግን አልተቻላቸውም። ከተቻለ አንተ ለመፈውሳቸው። ሰማይና ምድር እንደፈጠረ ጌታ ከተቻለ ብሎ ጥያቄ መጠየቅ እንዴት አያስፈልግም? እንዴት አይቻልም? ነገር ግን ክርስቶስ ምን ብሎ መለሰላት? እስከ መቼ ይሄ ጠማማ የማያልፍ ከእናንተ ጋር እስከ መቼ እኖራለሁ አለና አጋንንቱን የተያዘው ሰው ና ወደ እኔ ብሎ ያንን ፈወሰ። ያ ሰው ድህነትን አገኘ። እዛ በኋላ ግን ሐዋርያት ለጌታችን ቀረቡ እና አንድ ጥያቄ ጠየቁ። ለምንድን ነው ስታሰተና ከዚህ በፊትም ህሙማን ፈውስን አይተር ለምንድን ነው ይሄኛውን ነገር ልናወጣ ያልቻልን? ጌታ ምን አላቸው? ሁለት ጥያቄ ሁለት ምስል ይመለሰላቸው። አንደኛ ከእምነታቸው ጉድለት የተነሳ ነው። ሁለተኛ ደግሞ እንዲህ ያለ ወገን በጾም መንፈሰቦች ካለ በስተቀር አያወጣ። እንግዲህ በዚህ ባህል ውስጥ የምንማራቸው እጅግ በጣም የሚገርሙ መሰረታዊ ጥቅሞችን እግዚአብሔር አስተምሮናል። አንደኛ ምንድን ነው ያስተማረን? ሐዋርያትን ወይም ደግሞ ሐዋርያት ያ የበሽተኛ የነበረው አባት ወደ ጌታችን ያመጣለን ምንድን ነው? ክስ ነበር ያቀረበው። ደቀ መዛሙርት አንተን የሚያገለግሉ ሊፈቁሱ አልቻሉም፣ ለምንድን ነው ያልቻሉ ብሎ ክስ አቀረበ። ጌታ ግን ምን አለ? እሱ እንደ ገሰጸው ይህ ጠማማት ግን እነዚህ ግነቱ ግን እስከ መቼ ነው ከእናንተ ጋር የምኖረው? አለ ህዝብ ክስ ይዞ ስለ ካህናቱ ስለ አገልግሎቱ ክስ ይዞ ለጌታ ሲመጣ ጌታ ግን የመለሰው ለማን ነው? ህዝቡ መንቀስ ነው። እንዲሁም ደግሞ ካህናት ብቻቸውን ደግሞ ለምንድን ነው ያልቻሉ ብለው ጌታ ሲጠይቁት ካህናት ይወቀስ። ካህናት ብዙ አይነት ጥፋት ሊያደርግ ይችላል፣ ብዙ የምግባር ወደ ሊኖርባቸው ይችላል። ነገር ግን እግዚአብሔር አገልጋይ ስለሆኑ በህዝብ ፊት መወቀስ አልነበረም። ካህናት ባለማመናቸው ሐዋርያት ባለማመናቸው ነው ያንን በሽተኛ መፈወስ ያልቻሉ። ግን ክርስቶስ እንዲህ አደረገ። በህዝብ ፊት ሐዋርያትን አላሳ፣ ይልቁንም ህዝብ ገሰጸ። ለህዝብ መገሰጽ ባለበት ጊዜ ህዝብ ይገሰጻል። ካህናት ደግሞ ብቻቸውን መገሰጽ ባለባቸው ጊዜ ብቻቸውን ይገሰጻል። እንዲሁም ያ በሽተኛ ከተፈወሰ በኋላ ሐዋርያት ብቻቸውን ሊሆኑ፣ ካህናት፣ አገልጋይ፣ ዲያቆናት፣ ምእመናን ከእግዚአብሔር ጋር ሊነጋገሩ የሚገባቸው የራሳቸው ጊዜ አላቸው። ህዝብ ሲኖር ብቻ አይደለም ጸሎት መጸለይ ያለበት ካህን፣ ዲያቆን፣ አገልጋይ፣ ፕሮግራም መክፈቻ ብቻ ሲሆን ወይም አውደ ምሕረት ማድረቂያ ሲሆን ብቻ አይደለም መጸለይ ያለበት፣ ብቻውን እንደመሆኑ ከእግዚአብሔር ጋር ሊነጋገር የሚያስፈልግበት ሰዓት አለ። ጉድለቴ ምንድን ነው? ይህም ነገር እንዳላደርግ ያልቻልኩት ለምንድን ነው ብሎ ጠየቃል። ሐዋርያት ብዙ ህሙማን ፈውሰው ይህንን ማድረግ አልቻልኩም ብሎ ጠየቃል። አገልጋዮችን ዛሬ መጠየቅ አለብን። ሰባኪያን፣ መምህራን ለምንድን ነው ይህን ያህል ጊዜ ስብከት እየሰበከ ህዝቡን ለንስሐ ማብቃት አልቻለ? ሐዋርያ ቅዱስ ጳውሎስ መንፈስ ቅዱስ ከወረደልን በኋላ በሰበካት በሶስት ደቂቃ ስብከት 3000 ህዝብ ያዳሉ። እኛስ ከ3000 በላይ ስብከት ሰብከን አንድ እንኳ ለንስሐ የሚመች ምንምና አባታች ለምንድን ነው ብለን መጠየቅ ያስፈልጋል። ካህናትን ማስተባ እንደዚሁም ደግሞ ምእመናን ህዝብም ደግሞ ጨረቃ የሚባል ወይም ደግሞ አጋንንትን ማውጣት ያልቻሉት በእኔ ላይ ያለ ክፉ ልማድ ድል መንሳት ያልቻሉት ለምን መጠየቅ ያለ?
ከዚህ በኋላ አላደርገውም ያለው ብዙ መስሎ ማለት ይሄንን አላደርግም ሁለተኛ ወደዚህ ቦታ አልሄድም ይላል ዘወትር ግን ምን ሸነፈት ክፉ ሱስ ለማዳን ለምን ነው ይሄንን ታደርገው ያቻለ አጣጥን ድል ለሰ ያቻለ ለምን ነው ብለህ ጠይቃለህ መልሱ ጌታችን መልሶ የመጀመሪያ ከእምነታችሁ ሁለት ተነሳ ነቀ የሌለባት እርኩሰት የሌለባት የሰናፍጭ ቅጣት ታግሽ ይባላል ከምለት ቢኖርባችሁ የምታላባት ተነሳና ወደዚያ ሄዱ ልክ ይሄዳል ብሏል ጌታችን ስለዚህ መልስ ብሎ ያስፈልጋል ማለት ነው ሁለተኛው ደግሞ እንደው ቆንጆ የሚጣባል ክፉ ነገር ድል መሳብ ነው ብቻ ነው ብቻኛው ነገር ሰው እንዳሰብኩ ዝንቱ ዘመድ ይወጽ ዘለባለ ሰው ወጸበት እንደዚህ አይነቱ ክፉ ልማድ እንደዚህ አይነቱ ክፉ አጣጥ እንደዚህ አይነቱ መጥፎ የሆነ ምግባር በጾምና በጸሎት ካልሆነ በሌላ ነገር ዛሬ በቻለኛ የሚተለኝ መጥፎ ልማድ የቱ ነው ማለት ማሰብ ልክ ያ ሰው ጻረቃ ምን ስንት ነው እንደሚወቀው እኔም ምን ሳይን ማጣት ነው ምን ሰራ ነው ደግፋት ምን ነው ይሄ ራሴ ነው ጃት የሚያቀኝ ምን ሳደርግ ወለ መጠየቅ አስፈልጋል ስለዚህ በዚህ አጥር ባለታል ክርስቶስ ሐዋርያትን አህናትን አገልጋዮችን እንደዚህ ነው እንደማናል እግዚአብሔርን እግዚአብሔር ካለ መስማት የሚመጡት ነው መጥቷል ደስቷል እግዚአብሔር ቃል ሰይፍ ነው የሚለው ለዚህ ነው እግዚአብሔር ቃል እንደምት ነው የሚለው ለዚህ ነው የሚናገሩትን የሚጠይቁትን የሚያስተምሩትን አንድ አውደ ምረቱ እንደያንዳንዱ መንፈሳዊ ወጣ ያስተምራል። ክርስቶስ የተናገረው ለሕዝብ ነው። ነገር ግን የሚያስተምረው የሚመክረው የሚገስተው ደግሞ ማንንም ሐዋርያት ናቸው። ዛሬ የሚነገረው ቃል ወለ የሚናገረው ያስተምራል፣ ተቀበሉ የሚሰማው የሚያስተምራል። እንደዚሁም ደግሞ ሕሊና ላለው ሰው መስታወት ይሆናል። እግዚአብሔር ቃል የሚነገርበት የራሱ ምክንያት ነው። ሁለት አብይ እነዚህ አስቴት ነው የሚያጠቃልለው። የመጀመሪያው እግዚአብሔር ቃሉን በዓለም ሁሉ እንዲሰበክ የሚያደርገው እንደ ሐዋርያት ቃሉን የምንሰማ በምግባር የምንሻሻል ከሆንን የዘላለም ሕይወትን ርስት መንግስተ ሰማያትን ሊያወርሰን እግዚአብሔር ቃሉን ይናገራል። ልክ እንደ መግደላዊት ማርያም የእርሱን ቃል ሰምታ ልቦና እንደተከፈተ እንደ ቅድስት ሊዲያ እግዚአብሔር ቃል ዘወትር ይነገር። በዛ እግዚአብሔር ቃል መስታወትነት ደካማነታችን፣ ኃጢአታችን፣ ክፋታችን፣ ስፋት ርኩሰታችን መጥፎ ልማዳችንን አውቀን አይተን ለምሳሌ እንደመለስ እግዚአብሔር ቃል ይመጣል። ሁለተኛው ደግሞ ይሁን የተናገረው ምስክር ይሁን ምንድን ያለው እኔ ዳግም በመጣው ጊዜ የምፈርድባችሁ እኔ ሳልሆን የሰማችሁት እግዚአብሔር ቃል ሰውታን ዛሬ ቁጭ ብለን የተማርነው ትምህርት በምሳሌ ፍርድ ሊሆን ይችላል። ዛሬ ቆመን በአውደምረት የተናገርነው ቃል እያንዳንዱ በምሳሌ ፍርድ ሆና ለዘላለም ስቃይ ታውቃለህ። ስለዚህ ለኛ የሚነገረው ለየትኛው ነው መጠየቅ አስፈልጋል። ስንማ ቃል እግዚአብሔር ሲሰራ ቃሉን ሰምቼ እንድመለስበት ንስሐ እንድገባበት እንዳለቅስ ወደሱ እንድቀርብበት ነው ወይስ የሰማሁት ቃል ምስክር ሆኖ ለዘላለም ሞት ሊያበቃኝ ነው የሚለውን ራሳችንን መመርመር አለብን ለማለታችን ያሰራለ ማለት ነው የመከረ ማለት ነው። ማድረጋችን መጥፎ እንፈልጋለን ያንን ማድረጋችን መጥፎ ይባላል ማድረግ እንፈልጋለን ግን ደግሞ
እንዳናረጋቸው ሊወቅም ብዙ ነገሮች አለ። ስለዚህ እነዛን ነገሮች እንዴት ነው የምንላላቸው የሚለውን ጥያቄያችንን በትምህርቱ እግዚአብሔር በገለጸመልኩ አስበር ነው። የመጀመሪያው በምንድን ነው? የመጀመሪያው በምንድን ነው? በእምነት ማለት ነው። መጀመሪያ ምን ያስብ? እምነት ያስብ። ይህ ነገር በቁምና መስሎ ከማውጣታችን በፊት ይህ ከዚህ ነገር እንደምንላቀቅና እግዚአብሔር ከዚህ ነገር እንደሚገላቀል ማለት ያስፈልጋል። ማመር ያስፈልጋል። ሁለተኛ ደግሞ ማመር ያስፈልጋል። መጸለይና መጾም ያስፈልጋል። ዶክተሩ ሳሉ ችግሮች በሙሉ የመጨረሻ መፍቻ ቁፋቸው ምንድን ነው? የመጨረሻ መፍቻ መፍቻ ቁፋቸው ምንድን ነው? ጾምና ጸሎት። ከዛ በተረፈ ግን ወንድማችን መጨረሻ ላይ ያነሳው ትልቅ ጉዳይ በተለይ ደግሞ ስለ ቃል እግዚአብሔር ያነሳው ነገር አለ። እሱ ያስተማሩ ነገር እንዳልሆ እኔ ግን አንተ ትያቄላቸው ቃል እግዚአብሔር ስንማማር ምንድን ነው እናንተ የሚገባቸው ወይም ደግሞ ቃል እግዚአብሔር ቁጭ ብላችሁ ስትማሩ ትግላላችሁ እየሆነ ነገር ምንድን ነው? እስቲ እጃው ከመመለስ ሚካደስ ቃል እግዚአብሔር ስንማር እንዲሁ ዝም ብለህ በንተን ተብረ ብቻ ነው የሚለው ምንም ጭንቅላታቸው የሚፈጥርብን ነገር የለ። እሺ፣ እኔ ማሳብ ስለፈለግኩት ማሳብ ነው። ቃል እግዚአብሔር ስንማማ ሁልጊዜ ልናስተው የሚያስፈልገው ነገር አለ። ቃል እግዚአብሔር በማንኛውም አጋጣሚ በማንኛውም ቦታ ላይ በአውደ ምሕረት እንደ ቅድሙ ተዘጋጅታችሁ እንደበቃችሁ በአዳራሹ ስንልክ እንደዚህ በሰንበት ትምህርት ቤት ውስጥ ወይም በተለይ ደርሰ ወይም ሊሆን ይችላል ቃል እግዚአብሔር የመስማት ድል ካለ እግዚአብሔር በእኛ ተስፋ አልቆረጠም። ተስፋ ስለሌለ ስለማይመለስ ስለማይድን አዳም እና ሔዋን ግን ይድናል ተስፋ አላቸው። እግዚአብሔር አሁንም በእነሱ የሚያንቆረጠባቸውን በዛ ሰዓት ተስፋ አቆረጠባቸው። ስለዚህ እግዚአብሔር ከእነሱ ጋር ተነጋገረ። ተስፋ ከሌለው እግዚአብሔር ጋር እግዚአብሔር ማለት አልተነጋገረ። ዛሬ ቃሉን ስትሰሙ አንድ ነገር እያሰባችሁ ደስ ይበላል። እግዚአብሔር በሌለ የሚያንቆረጠ ተስፋ አቆረጠ። እኔ አንድ እርምጃ ለመራመድ የምሞክር ከሆነ ሁለቱም እርምጃ ከኔ ጋር ቢሆን እግዚአብሔር ካለ ከጎኔ አለ ብለን እናስብ ያስፈልጋል ማለት ነው። በድጋሚ ለመጠራት እግዚአብሔር አምላክ ቃል ያሰማል። ፕሮግራማችን ነው የምናውቀው። ቀጣ ፕሮግራማችን የሚሆነው እንግዲህ መሩ ነው በአውደ ምሕረት የምናውቀው ወንድማችን ያቆም ክብሮ በድጋሚ በዚህ ደግሞ በዝማሬ ያገለግለናል። ወደ ወንድማችን ያቆም Bueno,
ያቀርብልን ዘክራ
ልውዳውያን ለልብህ አለችው። ከዳርሶ ተነሳ። አታለልቀኝ፣ እውነቱን ንገረኝ አለችው። በሰባት ብላል ብታሰር ደክማለሁ አላት። አስራ ሶንሶን ልውዳውያን ለልብህ አለችው። ጉማሩ ተነሳ። አሁንም ዋሻ ንገረኝ እንጂ አለችው። ሰባት ኩንዳላዎችን ከምድር በካስማ መጥተው ያስዟቸው ደክማለሁ አላት። እንዲሁ አድርጋ በልብህ አለችው። ከቀብሩ ተነሳ። ከኃይሉ ጽናት የተነሳ ከአስማዎቹ የደረሱበት አልታወቀም። በመጨረሻ እወድሻለሁ ትለኛለህ እንጂ አትወደኝም ብላ ነፍሱ እስክትታወቅ ድረስ አስጨነቀችው። ኃይሌ በጽኑ ነው፣ እስመ ናዝራዊ አዲሱ ለእግዚአብሔር የተባልኩ እኔ ነኝ፣ ከተወለድኩ ጀምሮ አልተላጨሁም አላት። በወይን ጠጅ አስክራ አሰይታ ሰርጉን ቆርጣ ቆርጣ ከጣለች በኋላ ሶምሶን ልውዳውያን ለልብህ አለችው። ኃይል ተነስቶ መነሳት አቃተው። በዚህ ጊዜ ልውዳውያን ይዘው ሁለት ዓይኑን አክፍተው እየጎተቱ ወሰዱት። ባቄላ ሲያስፈጩት ውለዋል። ጸጉሩ እያደገ ኃይሉ እየተመለሰ ሄደ። አንድ ቀን በዓል አድርገው ሳለ ያን እውር አምጡት ያጫውተን አሉ። አንድ ብላቴና የሆነና ፍቶ ከመካከል አቆመው። ሁለቱን ምሶሶ ሰዎች በቀኝ በግራ ይዞ ስለ ሁለቱ ዓይኖች ነፍሴ ከኢትዮጵያውያን ጋር ቆማ ዘንድ እለምንሃለሁ ብሎ አንዱ ምሰሶ በቀኙ ሁለተኛው ምሰሶ በግራ እጁ ቢመታም ከፎቅ የነበሩትን ከምድር ያሉትን ሁሉም አንድ ላይ ሆነው ጠፍተዋል። በሕይወተ ሥጋም ሳለ ካጠፋቸው ጠላቶቹ ያን ጊዜ በሙሉ ያጠፋቸው ይበዛሉ። የእግዚአብሔር ቸርነት ከሁላችን ጋር ይሁን። እግዚአብሔር ይመስገን። አሜን።
አሜን። ቃል Sa
እሳት ሴት ያልሰሩ ማምላካቸው ቃል ለክብረው መስቀሉን እለት እለት ተሸክመው በመከራ ህይወት ለሚኖሩ ስለነፍሳቸው እንጂ ለስጋቸው ሞት ላሳሱ ደማቸውን ስለመንግስተ ሰማያት ላፈሰሱ እንዘዋል ፍልውሃው ስለተነጠሩ ከመንኮራኩር በተጨመሩ ሰውነታቸው በተገፈፈ አንገታቸው በተሰየፈ ወይኒ ወርደው እየተጋዙ በሞት ጥላ ውስጥ ጌታ እንደያዙ ለነዛ ቅዱሳን ሰዎች ሁሉን ተሰደው ባለመቱ በሞት ሞትን ሞትን ምትመረቱ የባህሪ ክብር ውዳሴ ድረስ የዜማ ባህሪ ትለቅለቅ ድረስ የዜማ ባህሪ እና አባታችን ለምንድን ነው እርስዎ ለተተክኖ ለብሶ የመጡት?
ይሄ ፓርላማ ስለሆነ ምድር መንግስት ያለበት ሱቅ ነው። ሽክ ብሎ ሱቅ ነው ታዲያ ያለበት እና ይህንን በማለፉ እዚህ ፓርላማ ውስጥ ያሉት ሰዎች ምን ይሉታል? ይስቅቦታል። እና ትክክለኛ ስራ ሰዎች ሲሏቸው ይህ አቡነሽ ወዳ ብሎ ፈገግ ብሎ ምናሉት የኔ ልጅ እኔ ከሚስቀው ዓለም ጋር ሳይሆን ከሚሰቅበት ክርስቶስ ጋር ነኝ ያልኩት ብለው የክርስትና እምነት ምን ያህል ጠንካራ እንደሆነ አሳይተውናል። ላይ ቅዱሳኑ በረከት መሆናቸው ሊደርግ ከዚህ መካከል ወደ መጨረሻው ፕሮግራም በምናልከው የመጨረሻው ፕሮግራማችን የሚሆነው በግ ነው። ወጉ የሚያቀርብልኝ ወንድማችን ሰለሞን ይሆናል። ቀጥታ ወደ ወንድማችን ሰማያት የደናግላን የመንኩሳት የአበሩ ሐዋርያት ወነቢያት ወዳጆች እግዚአብሔር ጸጋና ይብዛላችሁ እያልኩ አጠንክ ያለች አስተማሪ መንፈሳዊ ወልጅላችሁ ቅርብ ያለው እስከ ፍጻሜው ልብ ብላችሁ ተታጠሚ ዘንድ እግዚአብሔር የሚለውን እንደተፈተ የእኛ ንጉሳችንን አሜን። አንድ ትንሽ የልጅ ወላጆቹ ሶስት ጥያቄዎች አሉ። የሚመልስልኝ ጠንካራ የሃይማኖት መምህር አንዱ ብሎ ይላቸዋል። ወላጆቹ በአካባቢያቸው ያለ አንድ አባትና ገናኙ። እኔ በስተመልስ እንዳለ ምን ያህል ቦተኛ ነ መምህሩ በመመለስ ለምትጠይቀኝ ጥያቄ በእግዚአብሔር ፍቃድ መልስ ይሰጣሉ። አንተ ግን ብዙ ሰው ሊያጣራልኝ ያልቻሉ ጥያቄ እንደምትመልስ ሙሉ በሙሉ ትጠያለህን ማለት እንዲሁ ድጋሚ ጠይቋል። ለምኑ መልስልን ሞክራለሁ እግዚአብሔር እንደረዳኝና እንዳገዜ አንደበቴ እንዲያከናወንልኝም ሰጋለሁ። ልጁ መለሰና እንግዲያውስ የምንጠይቀውን ጥያቄ የምትመልስልኝ ከሆነ ለአንተ የሚሆን ሶስት ጥያቄዎች አቀርባለሁ። አንደኛ፣ እውነት ፈጣሪ አለ? አዎ አለ የምትለኝ ፈጣሪ ከሆነ የት ነው ያለ? ካለበት ካርተ ወይ እያለበት ወደ እንድታሳይ። ሁለተኛ፣ ማወቅ እና የተሳከልለ ሲባል ምን ማለታችን? ሶስተኛ፣ እውነት ሰይጣን ከእሳት የተፈጠረ ከሆነ እንዴት በእሳት ይቃጠል? ከእሳት ተፈጥሮ እሳት ያቃጥለው ከቶ አይችልምና። ይህንን ጊዜ መምህሩ እሳት በሆነች ስፍሪ ልጁን አይሆ ልጁ በእንዴት ስሜት ውስጥ እንዴት መቱኛ ብሎ ትየለ ምን የሚያስመጣ ይመስላል? እንዴት ስመጣ ወንድሙ ራያ ተቆጣው። ግን ያው ባትፊ ለሶስቱ ጥያቄዎች መስራት ልጁ መለሰ። እንዴት ሰው ለጠየቀው ጥያቄ ዱላና ማስፈራሪያ ከመቼ ጀምሮ መልስ ይሆናል? ጥያቄውን መመለስ ካልቻል ቀድሞ ማልችልም አትለኝ ወይ በጥፊ ከምትመጣ ወንድሙ በፍጥነት ጥያቄያቸው ነበሩ። በጥፊ ስመጣ ምን ተሰማ? ልጁም መልሶ እንዲህ አለ፣ በጥፊ ሰው ሲመጣ መቼም ረሃብ ወይም የዋትን አይሰማውም። ምን ይሰማዋል እንጂ በጣም መንተሰማ መለሰ። ምንም መለሱና ምን እንዳለ ታምናለህን አሉ። አዎ አምናለሁ አለ። ምንም እንግዲያውስ ስመጣ ምን ተሰማ? የተሰማህ ምን ደግሞ እንዳለ ታምናለህ? እኔ ደግሞ አሁን ጥያቄ ጠይቃለሁ፣ ህመሙ አሳይ የት ነው ያለ? ልጁ አይ ህመሙ አለ ማየት ግን አንችልም። ህመሙ የት ለመጀመሪያ ጥያቄ መልሰዋል። ሁላችንም እግዚአብሔር እንዳለ እናምናለን፣ ነገር ግን ማየት አንችልም። እሺ ዛሬ እንደምመጣ ትላንት ማታ ገምተህ ነበር? አልገመትኩም። እንዴት ሊሰማ ይችላል? ምኑ መልሳሉና እኔስ አንተን ዛሬ እንደምመጣ ትናንት ማታ አስቤ ነበር? ሊያስቡ አይችሉም፣ ምክንያቱም የተጣላንበት ወይም የተካሄደበት ነገር የለም። እርሶንም ዛሬ እኔ ለመጀመሪያ ጊዜ ነው ያየሁት። ምኑ መለሱና አየህ፣ ለሁለተኛው ጥያቄ ይህ መልስ ነው። የተሳተልህን ነገር እንዲሁ አታውቀው። እሺ እኔ አንተን የመታውበት እጅ
ከምን የተፈጠረ ይመስላል? ልጁም ከአፈር የተፈጠረ ይመስለኛል። ምሩ እሺ፣ በእጅ የመታወት ያንተ ስፊት ከምንድን ነው የተፈጠረው? ከአፈር ነው የተፈጠረው ብሎ ልጁ መለሰ። ምሩ ስለታ ምን ተሰማ? ምን ተሰማ? አመኑ ምሩ መለሳውና ከአፈር የተሰራው እጄ ከአፈር የተሰራው ፊትን ሲመታው እንዳሳመኑ ሁሉ ከእሳት የተሰራ ሰይጣን በእሳት ቢቀጣ እንዲሁ ያማዋል ይሰቃያል ብለው መልሰውለታል። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። አሜን ካለች አሜን።
አሜን። ነሽናቴ የሁሉ ደስታ እጅ ጠናሻለው ጠዋትና ማታ ማርያም ማርያም በሉ ዓለም ረሳችው በአማላጅነቷ ከፍ ትላላችው።